የእግዚአብሔርን ቤት በብዙ ነገር ማገልገል እንዴት ደስ ይላል። ወደ እግዚአብሔር ቤት በገባ ጊዜ ጫማህን ከግራው ልክ ተብሎ እንደተጻፈ ያ ሳያንስ የእግዚአብሔርን ቤት እናጸዳለን። እግዚአብሔርን ሊያዩ የእግዚአብሔርን ቃል ሊሰሙ ሽተው የመጡትን ወንድም እህቶችን እናገለግላለን። በልዑል እግዚአብሔር ቤት የሚያስፈልገውን የጉልበት መሥዋዕትነት ሁሉ እንከፍላለን። ይህ ሁሉ ከልባችን መንፈሳዊ ቅንነት የሚፈልቅ ነው። ለእግዚአብሔር ቤት በቅድስና ከምናውለው ጉልበት ሌላ ቁጭ ብለን ቅዱስ የሆነ ቃሉን ሰምተን እናውቅ ይሆን? የእግዚአብሔርን ቤት በጉልበት ከማገልገልና የእግዚአብሔርን ቃል ቁጭ ብሎ በመስማት መካከል ምን ልዩነት አለው? እንዲህ ይተረካል። በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማርታም ታገለግል ነበር። ማርያምና ማርታ እህትማማቾች ናቸው። ኢየሱስም ማርታንና እህቷን አላዛርን የሚወድ ነበር። ዮሐንስ 11 ቁጥር 5 ስለዚህም በቢታንያ በሚገኘው ቤታቸው እንግዳ ሆኖ ተገኘ። እጅግ ለሚወዱት ጌታ ፍቅራቸውን ለመግለጽ እህትማማቾቹ ይሻላል ብለው ያሰቡትን ሁለት የተለያየ አይነት አቀባበል አድርገውለት ነበር። ማርታ ለምትወደው እንግዳ ምግብ ለማቅረብ ብዙ ተጨንቃ በጓዳ ስራ ላይ ተወጠረች። ለታላቁ ጌታ ምን ላቀርብለት ይሆን ብላ ተጠበበች። መቼም የምናከብረው ሰው እንግዳ ሆኖ ሲመጣ ሙያውም ሊጠፋብን ይችላል። ማርታም የገጠማት ይኸው ነው። ምኑን ከምኑ አድርጋ እንደምታቀርብለት ግራ ገባት። ጌታችንም እንዳለው በብዙ ነገር ተጨነቀች፣ ታወከች። እህቷ ከጭስ ጋር ስትታገል ምን ልስራ ብላ ስትርበተበት፣ እርሷ በቤቷ እንድንግዳ መቀመጧን ስናይ ምን አይነቷ ግፍ የማትፈራ ናት ብለን መታዘባችን አይቀርም። ማርታ ግን ታዝባ ዝም አላለችም። ጌታ ሆይ እኔ እንድሠራ እህቴ ብቻዬን ስትቶኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ጌታችንም ኢየሱስ መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። ሉቃስ ምዕራፍ 10 ከቁጥር 38 እስከ 42 በእኛ ግምገማ ማርታ የበለጠ የጌታ ፍቅር ያላት ቢመስለንም ጌታችን ግን የማርታን በፍቅር ለሥራ መድከም ሳይነቅፍባት የማርያም ምርጫ ግን የማይቀማ በጎ ዕድል መሆኑን ተናገረ። እንዴት ሊሆን ይችላል? በእህትማማቾቹ ቤት የተገኘው ሌላ እንግዳ ቢሆን ኖሮ ማርያም ያደረገችው የሚያስወቅስ ይሆን ነበር። በእነርሱ ቤት ግን የተገኘው የሰማይና የምድር ፈጣሪ ነው። እርሱ ደግሞ የሚቀበሉት እንጂ የሚሰጡት እንግዳ አይደለም። ቅዱስ ኤፍሬም ሶርያዊው እንዳለው ማርታ ጌታ ራሱ የፈጠረውን ምግብ በገበታ ልታቀርብለት ተጨነቀች። ማርታ gave him to eat. Thence which he had created, she placed before him. የኋላ ማርታ ያላወቀችው ነገር እርሱ ደስ ብሎት የሚበላው ምግብ እርሷ የምትሰራው አይነት ምግብ እንዳልሆነ ነው። እንደ ሐዋርያቱ ቀርባ ብትጠይቀው ኖሮ አንቺ የማታውቂው የምበላው መብል ለእኔ አለኝ ይላት ነበር። ዮሐንስ 4:32 ምን ትጠጣለህ ብትለው ለሙሴ እንደነገረው ኃጢአተኛ ሲጸጸት እንባውን እጠጣለሁ፣ ኃጥእ አመ ይሄይስ እንባሁ እስቲ ብሎ ይመልስላት ነበር። አልጠየቀችውም እንጂ መራራ ሐሞት እስኪጠጣ ድረስ በሰው ልጅ ፍቅር ስለተጠማው ጉሮሮ ይነግራት ነበር። ሰላም ለጉርኤከ በጽምአ ፍቅረ ሰብእ ሐማሚ እስከ ስቴ ሐሞት ጥዕመ ወዘወይነ ትፍስህት ከራሚ እንዲል። የእርሱ ምግብና መጠጥ የሰው ልጅ ልቡን ሰጥቶ ወደ እርሱ መመለሱ ነው።
ማርያም ግን የማይቀሟትን በጎድል መረጠች። ከራሱ ከጌታችን እግር ስር ቁጭ ብሎ ከመማር በላይ ምን እድል አለ? ፈጣሪ ሲናገር መስማትስ እንዴት መታደል ነው? እርሱ የሚናገረው ቃል እኮ መለኮታዊ ቃል ነው። ከጌታ የሚወጣው ቃል የሚሠራና ሕያው የሆነው የራሱ የእግዚአብሔር ቃል ስለሆነ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። ዕብራውያን ምዕራፍ 4 ቁጥር 12 እርሱ የሚናገረው ቃል ሙቱን አፈፍ አድርጎ ያስነሳል፣ ለምጻሙን ያነጻል። አስረው እንዲያመጡት ከአይሁድ የተላኩት የሮም ወታደሮች እንኳን ከትምህርቱ ጣዕም የተነሳ ተደንቀው እንደዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው ባዶ እጃቸውን ተመልሰዋል። ዮሐንስ 7 46 የኤማሁስ መንገደኞችም በመንገድ ሲናገረን ልባችን ይቃጠል አልነበረምን ብለዋል። ሉቃስ 24 ቁጥር 32 ይህ የጌታችን ድንቅ ትምህርት ማርታ ማድ ቤት ሆና አመለጣት። ብዙ ነቢያት ሊሰሙት ወደው ያልሰሙት ቃል የመስማት ዕድል ቤቷ ድረስ መጥቶላት፣ እርሷ ግን ሥራ ላይ ነበረች። እንደ ሙሴ ወደ ተራራ ሳትወጣ በደመና ሳትከበብ ቤቷ ድረስ እግዚአብሔር መጥቶ ሊያናግራት ሲል፣ እርሷ ግን ምግብ እየሠራችለት ነው። ማርታ ግን አገልግሎት ስለበዛባት ባከነች ይላል። ይህ ቃል በእግዚአብሔር ቤት ለምናገለግል የማርታ ችግር ላለብን ሰዎች ምንኛ ከባድ ቃል ነው። ለመቅደሱ ቀርበን ከፈጣሪ ለራቅን፣ ጠዋት ማታ በሥራ በዕቅድ በስብሰባ ተወጥረን እንደ ማርታ ብዙ ድስት ለጣድን፣ ለእኛ ምንኛ ከባድ ቃል ይሆን? አቡነ ሺኖዳ እስከ ዛሬ እግዚአብሔር ቤት አገለገልሁ፣ የቤቱን ጌታ የማገለግለው መቼ ይሆን ብለው ነበር። በቤቱ እያገለግልን የቤቱን ጌታ ማገልገል ያቃተን በአገልግሎት ተወጥረን ከጸሎት ከንስሐ ከሥጋው ደሙና ቃሉን ለራስ ብሎ ከመስማት ለተለየን ሰዎች እጅግ ከባድ ቃል ነው። እያገለገሉ ከፈጣሪ መራቅ እጅግ ከባድ ነው። እንደ ማርታ ፈጣሪ ባለበት ቤት እየኖሩ ከፈጣሪ መለየትም እጅግ የከፋ ነው። ማርያም የምትማርበትን ክፍል አጽድተን በኋላም ገበታውን አቅራቢ ሆነን የምንወደውን ፈጣሪ ሳንሰማው መቅረት እንዴት ያሳዝናል። ለሰብአ ሰገል ወደ ቤተልሔም ሄደው እንዲሰግዱ የጠቆሟቸው አይሁድ ነበሩ። እነርሱ ግን ሄደው አልሰገዱለትም። ቅዱስ አብሮንስ እንዳለው ኖህ መርከብ ሲሠራ የረዱት የቀን ሠራተኞች ነበሩ። እነርሱ ግን ከጥፋት ውሃ አልዳኑ። ለፍቶ ደክሞ አገልግሎ ሌላውን አስተምሮ ቤተ እግዚአብሔርን ሰርቶ መኮነን እንዴት ያሳዝናል። እንደ መርፌ ሌላውን ቀዳዳ እየሰፋን የራሳችንን መስፋት ያቃተን፣ እንደ መቋሚያ ለሌላው ድጋፍ እየሆነን ራሳችንን ማቆም ያቃተን፣ አገልግሎት ስለበዛብን የባከንን ብዙዎች ነን። ማርታ ከቃሉ በመራቋ ምክንያት አገልግሎቷን እንኳን በጸጥታ ማገልገል አልቻለችም። ብቻዋን መስራቷን ማስቆጫት፣ ጌታ ሆይ እኔ እንድሠራ እህቴ ብቻዬን ስትቶኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ይህ ንግግሯ ብዙ ጉድለት እንዳለባት ያሳያል። እህቷ እስከሆነች ድረስ ቀስ ብላ ጠርታ ምን ማድረግሽ ነው ነይና ግዥኝ እንጂ ልትላት ትችል ነበር። አላዛር በሞተ ጊዜ በልቅሶ ቤት ማርያምን በስውር ጠርታ መምህሩ መጥቶ ይጠራሽማል ብላ እንደተናገረችው አሁንም በስውር ጠርታ ልትወቅሳት ትችል ነበር። ዮሐንስ ምዕራፍ 11 ቁጥር 28 እርሷ ግን በቀጥታ ለእህቷ ከመናገር ይልቅ እህቷን በጌታ ፊት አሳጣቻት። ከእህቷ ይልቅ እርሷ ለጌታ የበለጠ ፍቅር ያላት እንደሆነች የሚያሳይ ንግግር ተናገረች። ሰው ቃለ እግዚአብሔር ሲጎድለው ጠበኛ ይሆናል። እርሱ እየሠራ የሌሎች አለመሥራት ያበሳጨዋል። በቀጥታ ሄዶ ለሰው ችግሩን ከመናገር ይልቅ በተዘዋዋሪ መናገር ይቀለዋል። የዋሃ ማርታ ለአገልግሎት ስትባክን የገጠማት ፈተና የሚሆነው እዚህ ላይ የሚያስደንቀው የማርያም ዝምታ ነው። ማርታ ስትከሳት ጌታችን መልስ ሰጠላት እንጂ ማርያም አንድም ቃል አልተነፈሰችም። ቃሉን መስማት ይበልጣል ብዬ ነው ብላም አላለችም። ቃሉን መስማት ይበልጣል ብዬ ነው ብላም አልተመጻደቀችም። ዝም አለች። በእርግጥ እህቷ ስትከሳት ምን ተሰምቷት ይሆን? በአፏ ዝም ብላ በልቧ እየተሳደበች ይሆን እንዴ? አባ ሕርያቆስ በቅዳሴው የለም በውስጧም ክፉ ሐሳብ አልነበረም ይላል። እንግዲህ እንደ ማርያም አርምሞና ትዕግሥትን ገንዘብ እናድርግ። ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም በማለት በአፏ አርምሞን ዝምታን ብቻ ሳይሆን በልቧም ትዕግሥትን ገንዘብ አድርጋ እንደነበር ይመሰክራል። ያስደንቃል። እጅግ የምታከብረው ጌታ ፊት የገዛ እህቷ ስትከሳት ማርያም እንዴት አልተበሳጨችም? ቢያንስ በልቧ እንኳን እንዴት አላጉረመረመችም? መልሱ ግልጽ ነው።
ማርያም ሌላ ዓለም ውስጥ ስለነበረች ነው። ከጌታችን አንደበት የሚወጣውን አካላዊ ቃል ሰምታ ልቧ ተሰውሯል። አካሏ በቤት ውስጥ ቢሆንም ህሊኗ ወደ ሰማያት ከፍ ብሏል። በጌታችን ቃል ልቡ የተሰበረ ሰው ደግሞ እንኳን ቢሰድቡት ቢደበደቡትም አይሰማው። ቅዱስ እስጢፋኖስ በድንጋይ መወገሩ ገለባ የመሰለው ጌታችንን እያየ ስለነበር ነው። ቅዱስ ያሬድ የአጼ ገብረ መስቀል ጦር እግሩ ላይ ተሰክቶ ምንም ያልታወቀው በእግዚአብሔር ቃል ልቡ ስለተመሰጠ ነው። ማርያምም ልቧ በቃሉ ስለተመሰጠ በእህቷ ንግግር ምንም አልተሰማትም። ከብዙ ወራት በኋላ ጌታችን ዳግመኛ ወደ እነ ማርታ ሀገር ወደ ቢታንያ ተመልሶ መጣ። በዚህ ጊዜ ግን እንግዳ ሆኖ የሄደው ወደ እነ ማርታ ቤት ሳይሆን ወደ ለምጻሙ ስምዖን ቤት ነበር። የቢታንያው ስምዖን ለጌታችን የራት ግብዣ አዘጋጅቶ ነበር። በዚህ ዕለት ታዲያ የቢታንያ ነዋሪዎች እንደመሆናቸው ማርታ፣ ማርያምና አልዓዛርም በስምዖን ቤት ተገኝተው ነበር። ማርታ ጌታችን ባስተማራት ትምህርቷ ልቧ ተሰብሮ የምትኖርበትን የኃጢአት ኑሮ ተጸይፋ ነበር። ስለዚህ ዋጋው እጅግ ውድ የሆነ የአልባጥሮስ ሽቶ ገዝታ ወደ ስምዖን ቤት ገሰገሰች። ከጌታችን እግር ስር ተደፍታም በእንባዋ አበሰችው፣ በእንባዋ አጠበችው። በፍጹም ጸጸት ወደ ፈጣሪዋ ተመለሰች። ያስቆሮቱ ይሁዳ ይህ ጥፋት ምንድን ነው ብሎ ለሽቶ ብክነት ተቆጨ። ለድሆች ቢሰጥ ይጠቅም ነበር የሚል የውሸት ምክንያትን አቀረበ። ማርያም ፈተናዋ ብዙ ነው። ቃሉን ስትማር እህቷ ትቸቻት፣ ንስሐ ስትገባ ደግሞ ይሁዳ ተነሳባት። ማርታ ቃሉን ከመስማት ይልቅ ለምግብ ሥራ ቅድሚያ እንስጥ ብላ እንደነበር፣ ይሁዳም ለነዳያን አገልግሎት ቅድሚያ ይሰጥ አለ። ይሁዳ ጌታችን ሲያስተምር እናትህና ወንድሞችህ መጥተዋል እያለ ትምህርት እንዲቋረጥ የሚታገል ሰው እንደነበር ልብ ይሏል። ማቴዎስ 12 ቁጥር 46 ትርጓሜ። ይሁዳ ሲናገር ማርያም እንደ ልማዷ ዝም አለች። ጌታችንም እንደ ልማዱ መልስ ሰጠላት። እርሷንም ኃጢአትሽ ተሰርዮልሻል ብሎ አሰናበታት። ማርያም በተማረችው ቃል የንስሐ ፍሬ አፈራች። የኃጥኡን መመለስ ለሚወደው ጌታ እንባዋን አቅርባ ከማርያም በላይ አስተናገደችው። መስተንግዶዋም ከማርታ ብቻ ሳይሆን ታላቅ ግብዣ ካደረገላት ከለምጻሙ ስምዖን የበለጠ ሆነ። ጌታችንም ለለምጻሙ ስምዖን ከእርሱ መስተንግዶ የእርሷ መስተንግዶ ምን ያህል የበለጠ እንደሆነ አነጻጽሮ ነግሮታል። ሉቃስ ምዕራፍ 7 ቁጥር 44። ከላይ እንደተገለጸው ማርያም እንዲህ ስትጸጸትና ኃጢአቷ ሲሰረይላት ማርታ በለምጻሙ ስምዖን ቤት ውስጥ በእንግድነት ተኝታ ነበር። ምን እያደረገች ይሆን? የእህቷን መመለስ በመገረም እያየች ይሆን? ወይስ በቤቷ ያመለጣትን ትምህርት ከጌታችን እግር ስር ቁጭ ብላ እየሰማችውን? ቅዱስ ዮሐንስ ወንጌላዊ መልሱን እንዲህ ሲል ጽፏል። በዚያም ምራት አደረጉለት፣ ማርታም ታገለግል ነበር። ዮሐንስ ምዕራፍ 12 ቁጥር 2። ለማመን ያስቸግር ይሆናል። አሁን ማርታ በሰው ቤትም እንኳን አላረፈችም። በቤቷ እንዳደረገችው በስምዖን ቤትም በአገልግሎት ላይ ነበረች። እህቷ ስትማር ጓዳ የነበረችው የዋሃ ማርታ ምንም እንኳን ጌታችን አገልግሎቷን ሳይነቅፍ የሚበልጠው ከእግሩ ስር መገኘት እንደሆነ የነገራት ቢሆንም አሁንም መልካሙን ዕድል አልመረጠች። እህቷ ስትማር ታገለግል እንደነበረች የእህቷ ኃጢአት ሲሰረይም እርሷ አገልግሎት ላይ ናት። ማገልገል መልካም ነው። እኛ በአገልግሎት ስንባክን ሌሎች ወደ እግዚአብሔር ሲቀርቡ ኖረዋል። ንስሐ ገብተው ወደ ሥጋው ደሙ ሲቀርቡም እኛ አገልግሎት ላይ ከሆንን እንደ ማርታ ዕድላችንን ያልተጠቀምን ምስኪኖች ነን። የሚያሳዝነው ማርታ አላወቀችም እንጂ የስምዖን ቤት ግብዣ ከጌታ እግር ስር ለመቀመጥ የመጨረሻ ዕድሏ ነበር። ምክንያቱም ጌታችን ከዚያች ቀን በኋላ በጥቂት ቀናት ልዩነት ተሰቅሎ ሞቷል። ከዚያም ሞትን ድል አድርጎ ተነስቶ በአርባኛው ቀን አርጓል። ማርያም የመጀመሪያ ዕድሏን ለመማር፣ የመጨረሻ ዕድሏን ደግሞ ለንስሐ ተጠቀመችበት። ማርታ ግን ታገለግል ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።